ሰላም ሰላም ውድ ዚህ ቻናል ቤተሰብ አሪፍ አሪፍና ምርጥ ቪዲዮ እየላችሁ መትቻለው እንዴት አድርገን የራሳችን የሆነ ኢሜል አድሬስ መክፈት እንችላለን ኢሜል እንግዲህ ከዩቱብ ለመክፈት እንዲሁም ጉግል ፎቶ ላይ ፎቶ ለማጠራቀም ዋሳአፕ ቻትን ባክፕ ለማድረግ ፌስቡክ ለመክፈት ለአብዛኛው ነገር ይህ ግድ የራሳችሁ የሆነ ኢሜል አካውንት መክፈት ይኖርባችኋል ማለት ነው አብዛኞቻችሁ ሰው የከፈተላችሁን ኢሜል አድሬስ ነው የምትጠቀሙት ያ ደግሞ ስህተት ነው እንዴት አደርገ የራሳችን ኢሜል መክፈት እንችላለን የሚለውን በጣም ቀላል በሆነ ስቴፕ አብረን የምና ይሆናል ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በተኗን መጫን እንዳረሱ እያልኩኝ ሰብስክራይብ በማድረግ እንዲሁም ላይክ ትንሽ ሰከንድ ብቻ ነው የሚወስድባችሁ ላይክ እንድታደርጉኝ በአክብሮ ትጠይቃችኋለኝ ወደ ስቴፓችን ስንመለስ እንግዲህ እንዴት አድርገን የራሳችን የሆነ ኢሜል አድሬስ መክፈት እንችላለን ኢሜሉን የምናውቅ ፓስወርዱን የምናውቅ ለብዙ ነገር ስለሚጠቅመን የራሳችን ኢሜል ለመክፈት እንግዲህ ሴቲንግ ላይ እንሄዳለን ስልካችሁ ላይ ወዳለው ሴቲንግ እንገባለን ማለት ነው ሴቲንግ ላይ ከገባን በኋላ በዚህ መልኩ ያመጣልናል አካውንት የሚል እንፈልጋለን ክላውድ ንድ አካውንት ይላል ስልክ ላይ እናንተ ግን የሚል መፈለግ ስልካችሁ ላይ ክላውድ እንድ አካውንት ይላል አብዛኛውን ጊዜ አካውንትስ እሱን አንዴ በመጫን ወደፊት እንሄዳለን ወይም ደግሞ ሰርች ታቡ ላይ አካውንት ብትሉም ያመጣላችኋል ክላውድ ን አካውንትን ተጭነን ወደፊት ስንሄድ በዚህ መልኩ ያመጣልናል አጌን አካውንት የሚለውን እንጫናለን ማለት ነው አዲስ ፍሬሽ ፓስወርዱን ኢሜሉን የምናውቀን ለመክፈት ማለት ነው አድ ብሎ መጨረሻ ላይ ያለ አድ የሚለውን አንዴ ብቻ እንጫናለን አድ አካውንት አካውንት ውስጥ ከገባም በኋላ መጨረሻ ላይ በፕላስ አይከን ያለችዋን ተጭነን ወደፊት ስንሄድ በዚህ መልኩ ይከፍትልናል ከዚህ ውስጥ ጎግልን እንመርጣለን ማለት ነው ጎግልን ሰሌክት እናደርጋታለን አንዴ ጉግል የምትለውን አንዴ ብቻ በመጫን ወደፊት ይወስደናል ስልካችሁ ፓተርን ካለው ወይም ደግሞ ፓስወርድ ካለው ይጠይቃችኋል እሱን በማስገባት ወደፊት ይወስዳችኋል ወደፊት ያሳልፈናል ማለት ነው በዚህ መልኩ ያወጣልናል ኢን ዊዝ ዩር ጎግል አካውንት ከላይ ጎግል በማለት በዚህ መልኩ ያሳየናል ኢሜይል አካውንት በፊት ከነበረን እዚህ ጋር ለመሙላት ነው እኛ ግን አዲስ ፍሬሽ ኢሜይል አካውንት ለመክፈት ስለሆነ ክሬት አካውንት የሚል ከስራለ ክሬት አካውንትን አንዴ እንጫናለን አዲስ ኢሜይል ለመክፈት ክሬት አካውንት የምትለ አንድ የስንጫን ሁለት አማራጭ ይሰጠናል ፎርማይሰልፍ ና ቱ ማኔጅ ቢዝነስ ፎርማይሰልፍ የሚለውን እንመርጣለን ለራሴ የሚለውን ፎርማይሰልፍ መጀመሪያ ላይ ያለውን አንዴ ብቻ እንጫናለን ማለት ነው አንድ የስንጫን ወደሚቀጥለው ፔጅ ይወስደናል የሚቀጥለው ፔጅ እንግዲህ የመጀመሪያው ስቴፕ ኢንተር ዩር ኔም ይለናል ጎግል አካውንት ለመክፈት ስም ማስገባት ይኖርብናል የመጀመሪያው ላይ የራሳችንን ስም የሁለተኛው ላይ የአያት ወይም ደግሞ የአባት ስም ብናስገባም ችግር የለውም አብዲ የሚቀጥለው ቦክስ ላይ ደግሞ የአያቴ ስም አስገባለው ማለት ነው ስም የአያት ስም ወይም ደግሞ የአባት ስም ካስገባም በኋላ ኔክስት የምትለው አባተር እሷም አንዴ ብቻ በመጫን ወደሚቀጥለው ስቴፕ ይወስደላል ቤዚክ ኢንፎርሜሽን ኢንተርር ጀንደር እዚጋ ሁለት ነገር ነው የምንሞለው አንደኛው በርዝዴት የትውልድ ቀን ወር እና አመተ ምረት የመጀመሪያው ላይ የተወለንበትን ቀን ብቻ እናስገባለን በአንድ ከሆነ በሁለት ከሆነ በአምስት የሁለተኛው ላይ ሳሌክት በማድረግ የተወለንበትን ወር ራሱ ይሰጠናል የፈለግነውን እናስገባለን ወይም ደግሞ የተወለንበትን ወር እናስገባለን ሶስተኛው ቦክስ ላይ ደግሞ የተወለንበትን አመተ ምረት የትውልድ አመተ ምረት ማለት ነው ወር 1995 ይሄን ከሞላን በኋላ የሚቀጥለው ጀንደር ጀንደር ላይ ጾታ እንመርጣለን እሱን ልክ ስንጫን ሜል ፊሜል ብሎ ያመጣልናል ፊሜል ሴት ሜል ወንድ የሆናችሁትን መምረጥ ሜልን መረጥኩኝ ይሄን ከሞላው በኋላ ኔክስት ከስራለህ ኔክስትን በመጫን ወደሚቀጥለው ፔጅ ይወስደኛል ማለት ነው እዚህ ጋር ሁለት ምርጫ ከሰጣችሁ ወይም ደግሞ ኢሜል ካስመረጣችሁ የመጀመሪያውን መምረጥ ትችላላችሁ ካላስመረጣችሁ ግን የራሳችሁን የሆነ ኢሜይል እዚህ ጋር ማስገባት ይኖርባችኋል በራሳችሁ ስም የፈለጋችሁትን ማስገባት ሁሉም ፊደል ተጠጋግቶ ነው መጻፊ ያለበት ማለት ነው አንዳንዴ ቀይ ያበራብናል ለምሳሌ አብዲ ጀማል ብያለው አት ጂሜል ዶ ኮምን ራሱ አስገብቶልኛል አብዲ ጀማል ብቻ ብዬ ኔክስትን ስጫን ያበራብኛል አንዳንዴ ያበራል ማለት ነው እንደዚህ ሲፈጠር ምን እናደርጋለን እሱ የሚሰጠንን እመርጣለን ኔክስት ልበለው አሁን ኔክስት ስለው ምን ይለኛል መጀመሪያ ሌላ ሰው እንደተጠቀመው ይነግረኛል አብዲ ጀማል ጂሜል ዶት ኮም የሚለውን ሌላ ሰው ተጠቅሞታል ከስር ሁለት አማራጭ ይሰጠኛል ወይም ደግሞ ከፈለ ቁጥር እጨምርበታለሁ ከነዚህ ሁለቱ የፈለግኩትን መጠቀም ይችላለሁ 67 ረኩኝ ግን አሁንም አበራብኝ ማለት ነው አሁንም አበራ ሶ ምን አደርጋለሁ እሱ ከሰጠኝ እጠቀማለሁኝ ከስር በብሉ ራሱ ሰጥቶኛል ቁጥር ከሱ አንዱን በመጫን ኔክስትን እጫናለው ራሱ ከሰጣችሁ ግን እዛው መርጣችሁ ኔክስትን መጫን ፓስወርድ ይነ እዚህ ፔጅ ላይ ፓስወርዳችን ስትሮንግ መሆን አለበት ፊደል ቁጥርና ሲምቦሎችን ብቀላቅሉ አሪፍ ነው ብዛቱ ከስምን በላይ መሆን አለበት ነዛ በዚህ መልኩ ስትሮንግ ካደረግን በኋላ ምን እናደርጋለን ኔክስት ከስራለች ፓስወርዳችንም መዘንጋት የለብንም ኢሜላችንም መዘንጋት የለብንም የሞላነውም ፓስወርድም መዘንጋት የለብንም ማለት ነው አንዳንዴ ስልካችን ሲጠፋ ወደ ሌላ ስልክ ለማስተላለፍ ኔክስትን አንዴ እንጫናታለን ልክ ኔክስትን ስንጫን እዚህ ጋር ስልቅ ቁጥር ከጠቂቃችሁ ትሞላላችሁ በዚህ መልኩ ካወጣላችሁ ግን ወደታች በመሄድ ስኪፕ የስ ሚን አለ ከሁለቱ የፈለጋችሁትን ብትጫ ችግር የለውም የስ ሚን ወይም ደግሞ ስኪፕን አንዴ እንጫናለን ምንም ችግር የለውም ስኪፕን ተጫንኩኝ አሳለፈኝ ኢሜይሌን ያሳየኛል እዚህ ጋር ይህን ኢሜይል ስክሪንሾት አድርጋችሁ ማስቀመጥ አለባችሁ በአይምሯችሁም መሸምደድ ይኖርባችኋል ማለት ነው ኔክስትን እንጫናለን ምንም የምናደርገው ነገር የለም እዚህ ጋር ለማሳወቅ ያህለው እዚህ ላይ የጉግልን ህግጋት ጋት መቀበል ስላለብን ወደታች በመሄድ አይ አግሪ የሚለውን አንዴ እንጫናለን ምንም ምን ነገር የለም እዚህ ፔጅ ላይ ኦሬዲ ጨርሰናል ፓስወርድ አለን ኢሜል አለን አሁን አይ አግሪን አንዴ እንጫናለን እንጠብቃለን እሱ ልክ ወደ ፊተኛው ፔጅ እስኪ ማለት ነው ወይም ደግሞ ኢሜላችንን ክሬት አድርጎ እስኪ እንጠብቃለን ማለት ነው ኦሬዲ ጨርሰናል አሁን ከዚህ ውስጥ ያወጣናል ማለት ነው ከጎግል ሰርቪስ ውስጥ ወደ ስልካችን ሴቲንግ ይወስደናል ኦሬዲ ኢሜል አካውንት ከፍተን ጨርሰናል ዩቱብ መክፈት ከፈለግን በሱ መጠቀም እንችላለን ዋትሳፕ ባካፕ ፌስቡክ መክፈት ከፈለግን ሁሉም ነገር መጠቀም እንችላለን ማለት ነው ከፕላይ ላይ አፕ ዳውንሎድ ለማድረግ ለሁሉም ነገር ኢሜይል እዚህ ጋር ያሳየኛል ፕሌይስቶር ስቶር ላይ መቀየር ከፈለግኩኝ ወደ ፕሌይ ስቶር በመሄድ አንድ ብቻ ፕሮፋይልን በመጫን እቀይራለሁ ማለት ነው ወደ ፕሌስቶር እንሄዳለን ፕሮፋይላችንን አንድ በመጫን ኢሜሉን ተጭነን እንቀይራለን ወደ አዲሱ እንዲሁም ጎግል ፎቶ ላይ መቀየር ከፈለግን ፌስቡክ መክፈት ከፈለግን ወደ ፈለግንበት ጂሜል ላይም እንዲሁም በተመሳሳይ ጂሜል ላይ በመግባት ጂሜል ላይም የፕሮፋይል አይከናችንን አንድ ብቻ በመጫን ወደ አዲሱ ኢሜል እንቀይራለን ማለት ነው ከፈለግን ከሆነ ሶ በዚህ ቀላል መልክ በዚህ ቀላል ስቴፕ የራሳችሁን የሆነ ኢሜይል አካውንት መክፈት ትችላላችሁ ስቴፑ ቀላል ነው ሰው የከፈተላችሁን ኢሜይል አድሬስ በጭራሽ መጠቀም አይኖርባችሁም ፎቶዋችሁን የምትጠቀሙትን ነገር ሁሉ ማየት ይችላል ማለት ነው የዛሬ ትምህርታችንም ይህን ይመስላል በሚቀጥለው እስክንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ